ሰላም ሰላም፣ ጤና ይስጥልኝ የአብኔቱ ቤተሰቦች እንድሁም ተከታታዮች፣ እኔ በጣም ደህና ነኝ። እናንተም ባላችሁበት ሰላም እንደምትሆንና ሰላማችሁ፣ ጤናችሁ እንድሁም ደስታችሁ በዝቶ ትርፍርፍ ይልልኝ ዘንድም ልባው ምኞቴ ነው። እንግዲያውስ ዛሬ በአንድ ለእናንተ ይጠቅማል ብዬ ያሰብኩትን ርዕስ ተከስቻለሁ። ይህን የመከሰት የእናንተ መደሰት ይሆን ዘንድ ተመኘው። የዛሬ ርዕሳችን በእርግዝና ጊዜ መደረግ ያለባቸውና መደረግ የሌለባቸው አስፈላጊ ነገሮች ወይም አስፈላጊ ነጥቦች ምንድን ናቸው ይላል። እስከ ፕሮግራሙ ማለቂያ ድረስ አብሯችሁ እንድትቆዩ በአክብሮት እንጋብዛለን። አንደኛ፣ አመጋገብን ማስተካከል። በእርግዝና ወቅት ሰውነታቸው በቀን እስከ 2500 ኪሎ ካሎሪ ያክል ኃይል ያስፈልገዋል። ይህ እንደሆነ ደግሞ በየቀኑ የተመጣጠነ ምግብ ልታገኝ ይገባታል። እነዚህም ከሚከተሉት ምግቦች ታገኛለች ተብሎ ይታሰባል። ወተት ወይም የወተት ተዋጽኦዎች፣ እንቁላል፣ አትክልትና ፍራፍሬዎች፣ ጥራጥሬ፣ የበሰለ ስጋና አሳ መመገብ ይኖርባቸዋል። ከዚህ በተጨማሪ በጣም ብዙ ወይም ደግሞ በቂ የሆነ አይረን ያለባቸው ምግቦችን እንዲመገቡ ይመከራል። ሁለተኛ፣ ለፀሐይ እንዲሁም ለስልክና ኮምፒውተር ጨረር አለመጋለጥ። ምክንያቱም ለነዛ ጨረር መጋለጥ ህፃኑን ወይም ደግሞ ፅንሱን ወይም ደግሞ እናትየዋን ይጎዳልና። ስለዚህ ወደ ፀሐይ ያለመውጣት ወይም ደግሞ ፀሐይ ባለችበት ጊዜ በምትወጣበት ጊዜ ጥላን መጠቀም እንዲሁም ብዙ ጊዜ ስልክን እንዲሁም ኮምፒውተር አለመጠቀም ይመከራል። ሶስተኛ፣ ክብደትን መቆጣጠር። አንዲት ነፍሰ ጡር እናት እርግዝና ከጀመረችበት ቀን አንስቶ እስከ ሶስተኛው ወር ድረስ 2 ኪሎግራም ትጨምራለች። ከሶስተኛው እስከ ስድስተኛው ወር 5 ኪሎግራም እና ከስድስተኛው እስከ ዘጠነኛው ወር ደግሞ ሌላ 5 ኪሎግራም ትጨምራለች። አንዲት ነፍሰ ጡር ሴት በአጠቃላይ በእርግዝናዋ ቆይታ ከ9 እስከ 12 ኪሎግራም ትጨምራለች ማለት ነው። ስለዚህ ከዚህ በላይ ክብደት መጨመር አይኖርባትም። ምናልባት ከዚህ በላይ ክብደት የመጨመር ነገር ቢታይባት ወይም ደግሞ ቢኖራት ወደ አካባቢዋ ወደሚገኝ የጤና ተቋም በመሄድ ሐኪሟን ማናገር ወይም ማማከር ይኖርባታል። አራተኛ፣ ሐኪም ካዘዘው መድኃኒት ውጭ ምንም አይነት መድኃኒት አለመውሰድ። ምክንያቱም ብዙ መድኃኒቶች ጽንስ ላይ የጎንዮሽ ጉዳት ወይም ደግሞ ሳይድ ኢፌክት አላቸውና። አምስተኛ፣ ሲጋራ፣ ካፊን ያላቸው መጠጦች፣ የአልኮል መጠጦች እንዲሁም አደንዛዥ እጽን መውሰድ ማስወገድ። ሲጋራ፣ የአልኮል መጠጦች፣ ካፊን ያላቸው መጠጦች እንደ ቡና እንዲሁም ኮካኮላ እንዲሁም አደንዛዥ እጾች መውሰድ በጽንሱ የአእምሮና አካል እድገት ላይ ከፍተኛ የሆኑ ችግሮች ይፈጠራሉ። ከዛ አልፎ ተርፎ ጽንሱን እስከ ማጨናገፍ የሚያደርስ ጉዳት ሊያደርሱ ስለሚችሉ በእርግዝና ወቅት ፈጽሞ ሊወገዱ ይገባል። ስድስተኛ፣ ያልበሰሉ ምግቦችን መውሰድ የለባትም። ሰባተኛ፣ እርግዝናና ወስብ። ወስባዊ ግንኙነት በእርግዝና ወራትም የሚቀጥል ተፈጥሯዊ ጉዳይ ነው። ሆነም አንዲት ነፍሰ ጡር ሴት የመጀመሪያ 3 ወራት ላይ እንዲሁም የመጨረሻ 2 ወራት ላይ ከግንኙነት ብትታቀብ ይሻላል ይላሉ ጥናቶች። ሰባተኛ፣ ሞቅ ያለ ሻወር አለመውሰድ። ሞቅ ያለ ሻወር መውሰድ በጽንስ ላይ ችግር ስለሚያመጣ እንዲሁም እናትየዋን ራሷ እንድትስት ሊያደርጋ ስለሚችል ሞቅ ያለ ሻወር መውሰድ የለባትም። ስምንተኛ፣ እንቅስቃሴን ያድርጉ። በእርግዝና ጊዜ መጠናዊ የሆነ እንቅስቃሴ እንዲደረግ ይመከራል። እንቅስቃሴ ያድርጉ ሲባል ግን ጥንቃቄ የተሞላበት መሆን ይገባዋል። ማለትም የመጀመሪያ 3 ወራት ላይ ከባድ እንቅስቃሴዎችን መጠንቀቅ ይኖርበታል። ዘጠነኛ፣ ብዙ ውሃ መጠጣት። በእርግዝና ጊዜ ብዙ ውሃ መጠጣት ጽንሱን በቂ የሆነ ኦክስጅንና ምግብ እንዲደርሰው ከማድረግ በተጨማሪ እናትየዋን ከድርቀት፣ ራስ ምታት፣ እብጠት ወይም ደግሞ ስዌሊንግ፣ ድካምና ኪንታሮት ይከላከላታል።
ስለዚህ በእርግዝና ጊዜ ብዙ ውሃ መጠጣት አስፈላጊ እንደሆነ ይነገራል። አስረኛ አለባበስዎን ያስተካክሉ። በእርግዝና ጊዜ ዘና ያሉ ልብሶችና ተረከሳቸው ዝቅ ያሉ ጫማዎች በመጸማት የጀርባ ህመምን እንድሁም የልጅዎን ጤናን ይጠብቁ። ብዙ ጊዜ ሴቶች ረዘም ያለ ተረከዝ ያለው ጫማን ሲያዘወቱ ይታያሉ። ግን ረዘም ያለ ተረከዝ ያለው ጫማ የዳላ አጥንት ላይ ችግር በማምጣት በወሊድ ላይም ችግር እንዲከሰት ሊያደርግ ስለሚያደርግ ረጅም ተረከዝ ያለውን ጫማን ማስወገድ ይኖርባታል። ወይም ደግሞ ዘና ያሉ ልብሶችና ተረከዛቸው ዝቅ ያሉ ጫማዎች በመጨመር የጀርባ ህመም የራስዋ ጤናና የልጅዋ ጤና ይጠብቃለች ማለት ነው። አስረኛ ስለፓስ ፖስትፓርተም ዲፕሬሽን ወይም ከወሊድ በኋላ በሁለት ሳምንት ውስጥ የሚፈጠር ድብርት ማወቅ አስፈላጊ ነው። ብዙ ሴቶች ከወሊድ በኋላ በሁለት ሳምንት ውስጥ ፖስትፓርተም ዲፕሬሽን ወይም ደግሞ ድብርት ያጋጥማቸዋል። ነገር ግን ከ10 እስከ 20 በመቶ የሚሆኑ እርግዝናቶችም የድብርት ወይም ማጆር ዲፕሬሽን ዲስኦርደር ምልክቶችም ይታይባቸዋል። ምልክቶቹ እንደ ድብርት፣ የእንቅልፍ ለውጥ፣ የክብደት ለውጥ፣ የጥፋተኝነት ስሜት መሰማት ወይም ደግሞ ከዚህ በፊት ሲያደርጓቸው ደስታ የሚሰጧቸውን ነገሮችን ላይ ፍላጎት ማጣት፣ ራስን የመጉዳት ሐሳብ ወይም ደግሞ ሙከራ እና ሌሎች ነገሮችን ናቸው። ስለዚህ እነዚህ ምልክቶች ለፕሪተርም ላበር ወይም ደግሞ ህፃናትን መወለድ ካለበት ጊዜ አስቀድሞ እንዲወለድ ስለሚያደርግ እነዚህ ምልክቶች ሲታዩ ሐኪሟን ማማከር ይኖርባታል። 11ኛ ተከታታይ የእርግዝና ክትትልን ያድርጉ። በአካባቢው በሚገኝ የጤና ተቋም የእርግዝና ክትትል በማድረግ በእርግዝና ወቅት የሚከሰቱ የተለያዩ ችግሮችና በሽታዎችን ይከላከሉ። በአውሮፕላን ጉዞ ወቅት ጥንቃቄን ያድርጉ። የወሊድ ጊዜ ሲቃረብ እረፍትን ይውሰዱ። ያልተለመዱ ምልክቶችን ሲታዩ በአስቸኳይ ሐኪሙን ያማክሩ። ለምሳሌ በእርግዝና ጊዜ የሚታዩ ነገሮች ወይም ደግሞ ያልተለመዱ ምልክቶች ምንድን ናቸው ብለን ብንጠይቅ ከብልት የሚወጣ ፈሳሽ ወይም ደግሞ ደም ካለ፣ የሆድ ህመም፣ ለረጅም ሰዓት የሚቆይ ራስ ምታት፣ ብዥታ፣ ለረጅም ጊዜ የቆየ ማስመለስ፣ የእግርና የፍጥብጠት ወዘተ ያሉ ነገሮች ናቸው። ምናልባት እነዚህ ምልክቶች ወይም ደግሞ እነዚህ ነገሮች በእርግዝና ጊዜ ከተፈጠሩ ሐኪሙን ማማከር አስፈላጊ ነው። ስለዛሬ የነበረን ርዕስ ይህ ይመስል ነበር። አብራችሁን ስለቆያችሁ እናመሰግናለን። ቤተሰብ ያልሆናችሁ ሳብስክራይብ በተንዋን በመጫን ቤተሰብ ይሁኑ። የምንሰራቸው ቪዲዮዎች ይደርስዎት ዘንድም የደወል ምልክቷን ይጫኑ። ይህ ቻናል ስለ ጤና መረጃ በተለይም የአእምሮ ጤና አስቂኝ ቪዲዮዎች፣ የዓለማችን አስደናቂ ክስተቶች እንድሁም ሌሎች ጠቃሚ ነገሮችን የሚያገኙበት ቻናል ነውና በድጋሚ ቤተሰብ ይሁኑ። ምስጢር ናት። ቪዲዮ ከወደዳችሁት ላይክ፣ ሼር አትርሱ። ሐሳብ አስተያየት ካለዎትም ኮሜንት ላይ ያስቀምጡልን። ስለዚህ ርዕስ ሰፋ ባለ መልኩ በብራይት ዎች ቻናል ቀጣይ በፓርቱ ይጠብቁን። እስከ ቀጣይ ቪዲዮ ድረስ ሰላም ለእናንተ፣ ሰላም ለሀገራችን።